ፍልስፍናው ዘራፎ ከትውልድ ቀድሞ የነቃ ሰው እንደነበረ የሱ ታሪክ ጻፊዎች ይናገራሉ። በሱ በነበረበት ጊዜ ስለ ክርስትና ለመመረመር ቀርቶ የማይሆን ጥያቄ እንኳን እንደ ኃጢአት በሚቆጠርበት ጊዜ እሱ ደፍሮ ስለ ቅዱስ መጽሐፍ ጥያቄዎችን ያነሳ ነበር። ለምሳሌ ያህል ዘራፎ ስለ ጾም ሲናገር አንድ ቀን በልቶ አንድ ቀን መጾም ጤናን ያጠፋል ይላል። እግዚአብሔር የፈጠረውን ነገር አልበላም ማለት በራሱ ኃጢአት ነው እንደ ማለት ነው። እንግዲህ በልተን ልናመሰግነው እንጂ የሰጠነን በረከት ልናጠፋ ልናርም አይገባም ይላል። ይሄ በዚህ እንዳለ እንግዲህ ሌላው ያለማችን ታላቅ ሰው የኛው ኢትዮጵያዊ አፍሪካዊ ቅዱስ ያሬድ ነው። የሱን ቦታ በታሪክ ላይ ማስቀመጥና የአዲስቷን ኢትዮጵያ ቦታ መስጠት የዚህ የናንተ ትውልድ ኃላፊነት ነው። ቅዱስ ያሬድ በትምህርቱ ተስፋ ቆርጦ እየተጓዘ ሳለ ደክሞት ዛፍ ስር ይቀመጣል። ድንገት አንዲት ትል ቀልቡን ትስበዋለች እና ያቺ ትል ዛፉ ላይ ለመውጣት ሙከራ ስታደርግ ያያል። አንዴ ትሞክራለች፣ ትወድቃለች። እንደገና ትሞክራለች፣ እንደገናም ትወድቃለች። በዚህ ሁኔታ 6 ጊዜ ትሞክርና በ7ኛው ይሳካላትና ትወጣለች። ቅዱስ ያሬድ ይሄንን ነገር ያያል። ቅዱስ ያሬድ ወዲያው አምሮ ይገዛና ተነስቶ ትምርቱን በመቀጠልና ጠንክሮ በመማር በአለማችን ላይ ወደር የማይገኝለትን ድጓ የሚል መጽሐፍ ያሳትማል። ይሄንን የዜማ መጽሐፍ በ6ኛው ክፍለ ዘመን በግዕዝ እዝል አራራይ ከፋፍሎ ይሰራዋል። ዛሬ በአለማችን እንደ ሞዛርት ቤትሆቨን የመሳሰሉት የሰሯቸው ቅኝቶች ቢኖሩም እንኳን የቅዱስ ያሬድ ግን የተሰራው በ6ኛው ክፍለ ዘመን ነው። ትልቅ የጥበብ ውጤት። ስለዚህ ከእናንተ የምፈልገው ከሁለት በአንዱ ድንቅ ሰው ላይ ከ20 ገጽ ያላነሰ ኤሴይ እንድትጽፉና አያችኋት? እቺ ልጅ ሜላት ትባላለች፣ ረባሽ ናት። ወደፊት ኢትዮጵያዊት አይደለም። Happy birthday. Thank you. እሺ ዛሬ ፕሮግራምሽ ምንድነው? ምንም ቢሮ ገባለሁ በቃ። ኦኬ በኋላ እንደዋል። ደስ ይለኛል በቃ በጣም ደስ ደስ ደውላችሁ። ባይ። እሺ thank you. ሃያ 6 አመት ጊዜው እንዴት ነው የሚሮጠው? ያባቴን አደራ ሳልወጣ ስንት አመት አለፈኝ? አደራዬን መወጣት አለብኝ።
ባለፈው ስላስገባሽ ፕሮፖዛል ላናገርሽ ነበር። ውያት አሰፋ በጣም ስጠብቀው ነበር። የኮንሶ ብሔረሰብ የጋብቻ ሁኔታ ፕሮፖዛልሽ ተቀባይነት አግኝቷል። ሆኖም ግን ካለብሽ የስራ ጫና የተነሳ ፒተር እንዲሰራ ወስነናል። እንዴ አቶ አሰፋ፣ እኔ ምንስ የስራ ጫና ቢኖርብኝ እንዴት እኔ ፕሮፖዝ ያደረኩት ፕሮጀክት ለሌላ ሰው ይሰጣል? ሜላት፣ ይሄ እኮ ሁልጊዜ የሚደረግ ነገር ነው። ስራ እየተረዳዳን ካልሆነ በስተቀር ለብቻ የሚሆን ነገር አይደለም። እሱ ይገባኛል አቶ አሰፋ። እንዴ ይሄ ግን የተለየ ጉዳይ ነው። ፒተር እኔን በተለያዩ ቴክኒካል አስፔክቶች ሊረዳኝ ይችላል። ይሄ እኮ የባህል የወግ ጉዳይ ነው። እኔ ነኝ ለዛ ደግሞ የምቀርበው። ለመሆኑስ በመመዘኛ ነው የኔን ፕሮፖዛል እንድሰራ የተመረጠው? ሜላት፣ ያ የእኛ አስተዳደሮች መመሪያ ነው። እሱን የመረጥንበት የራሳችን መስፈርቶች አሉ። ሊኖራችሁ ይችላል። ፕሮፖዛል ያለምንም ቅድመ ሁኔታ ለሌላ ሰው ሲሰጥ ቢያንስ በመመዘኛ እንኳን እንዳለፈ የማወቅ መብት የለኝ? ብቻ እኔ ልነግርሽ የምችለው ይሄን ያሉ አስቢበት። ቢሮ እኮ ሰው ስለነበረብኝ ያው እንደምታዩት ሁሉም ለገበያ ደርሷል። ለመጀመሪያ ያህል ለደንበኞቻችን እናከፋፍልና በተረፈው ብዛት ላይ ከእናንተ ጋር እናገራለን። ከዚህ በኋላ ግን በምትፈልጉት አይነትና መጠን ለማቅረብ ዝግጁ ነው። እኛ በምንፈልገው መጠንና አይነት ካቀረባችሁልን በዋጋው ላይ እንደገና መደራደር እንችላለን። ሂሳብ ያው እናንተ ያላችሁት አለ፣ እኛም ያቀረብነው አለ። ሁለታችንም መሀከል ላይ በሚያስማማን ሁኔታ መደራደር የምንችል ይመስለኛል። ሶሪ አንዴ። ሃይ ሜሊ። ሃይ ሚኪ፣ የት ነህ? ሳይት ላይ ከሰዎች ጋር እየተነጋገርኩ። ኦ ረበሽኩ። አይ በቃ እኔ ማታ ከነትጅ ጋር ስለማምሽ እሱን ልንገርህ ብዬ ነው። ስትመለሽ ግን አገኝሻለሁ። አይ አይመስለኝም፣ ይመሻል። ዛሬ ልትዘግይ ነው። በቃ እሺ፣ ቤት ስትገቢ ደውይልኝ። በቃ እደውልልሃለሁ ሚኪ። ቻው። እሺ፣ ቻው። አፍቀርስ ደምል ሰሚ እንዲነ አለን አለን። እርጅናው እንዴት ይዞሻል? እጅላ ለመስጠት እየታቀልኩ ነው። በነገራችን ላይ ባለፈው የጠየቅሽኝ መጽሐፍ አግኝቻለሁ። ወይ ሰሚ ደስ ይላል። ደምሽ ምትችል ሰደው በተመቸሽ ቀን መተሽ መውሰድ ትችያለሽ። ቢሮ ነው ያለው። ኦኬ በቃ ሰሞኑን ደውዬልህ ብቅ እላለሁ። እሺ። እኔማ ለልደትሽ ምሳ ጋብዝሻለሁ ብዬ ነበር ማለቴ ከተመቸሽ እሱ አይቀርልም። ግን ዛሬ ከነትጂ ጋር ከጠሮ ስለያዝኩኝ ባይሆን ሌላ ቀን። እሺ በቃ። እሺ ሳሚዬ፣ በጣም ነው የማመሰግነው። ቻው። እሺ ቻው። አንቺ አረፈድኩኝ አይደል? ከሷ እኩል ልትመጪ ነው ሐሳብሽ? ሂዊ ታክሲውን ነገር ያውቅሽ አይደል? እሺ አሁን ስጦታውን ገዛሽ? እንዴት ተጣብቤ እንደገዛውላት አትጠይቂ እስቲ። በዛ ላይ የሆነ ነገር ስትፈልጊ ከተማ ውስጥ ጥሩ ነገር ጠፋ የተባለ ሁሉ ነው ያለሽ። ወሬ እዩ እስቲ። ያንኑ የተባባል ነው አትክፈችላት። ራሱ ነው በቃ ጎበስ። እኔ እኮ እንዲህ ነኝ። ሄይ ሜሊ ታዲያስ፣ እናንተ እንዴት ናችሁ? ሃፒ በርዝዴ። ሰላም ነው? አለ እንዴት ነሽ? በልደትሽ ቀንም ስራ ትሰሪያለሽ እንዴ? ለርጊው የራስሽ ካምፓኒ እኮ ስለሽ ነው ማሰብ። በነገራችን ላይ ስራ እንዴት ነው? ስራ ከተባለ ጥሩ ነው። ደግሞ እንደ ልማዳቸው ዛሬ ማበሳጩሽ? የዛሬውማ በቃ የማይነገር ነገር እኮ ነው። በእግዚአብሔር ባለፈው ስራው የነበረውን ፕሮፖዛል ታስታውሳለሽ? ለፒተር ሰጠው። እንዴት? እኔ አላምንም። እግዚአብሔር እንዴ! እንደዛ የለፋሽበትን ስራ እና ምን ላደርግ፣ ካለቃሽ ጋር አትጣይ። የሚሰሩት ነገር ግን ትክክል እንዳልሆነ ነገራቸው። እና ምላሻቸው ምን ነው? ትጂ የምታውቂው ጉዳይ ነው፣ የመመሪያ ጉዳይ ነው፣ የውስጥ አሰራር። እንዲማ እንደው አዛዝም ብለሽ ማለፍ የለብሽ። አረ እኔ ስራው ራሱ ነው ያስጠላኝ። በጣም ጥልት ጥልት ነው ያደረኩት። አስቢ እስቲ በገዛ ሀገርሽ ላይ እንደ ሁለተኛ ዜጋ ተቆጥረሽ። አረ በእግዚአብሔር ይሄ ነገር በቃ ሌላ ጊዜ እናወራለን። ዛሬ ልደትሽ፣ ዛሬ ልደትሽ ነው የደስታሽ። እውነቷን እኮ ነው።
እኔ ምልሽ ማታ ከሚኪ ጋር እንዴት ነበር? ማታ ሚኪ እንዴት ሰርፕራይዝ እንዳረገ ለታችሁ ገና የውጭን በርስ ከፍቶ ቀይ ሰገሬዳ ወጣ። ከበሩ መግቢያ አንስቶ እስከ ሳር ተርከፍክፎ ግራና ቀኝ ሻማዎች ውስጥ ከፍቼ ስገባ ደግሞ የምወደውን የምገባኝ እኔ አላምን ግዘብ ሽታድረሽ በቃ የማልጠብቀው ድላ በነበረሽ በጣም ታድለሻል። ባላላቸውማ እንዲከበርላቸው እኛ ነን እንጂ አንቺም እኮ ባንድ ረክተሽ ብትቀመጪ እንዲህ አይነት ወግ ማረክታይ ነበር። አንቺ ገና አንቱን ቱኑ ያልሽ ቤት በቁ ይውይ አንቺ ሁሉ ግዜ ነኝ እንደ ችግር ነው ምትቆጥ። በቃ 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 እናንተ ከጀመራችሁ ጀምሩ ዛሬ አባ ግን ለምን የታሪክ አስተማሪ መሆን ፈለግ? ሜላት ማንኛውም ሰው የኋላ ታሪኩን ጠንቅቆ ካላወቀ ወዴት መሄድ እንዳለበት በደንብ አይረዳም። አባቶቻችን ለኛ ሰርተው ያለፉትን ነገር ያኗኗራቸውን ዘይቤ ስራ ወዳድነታቸው ስራ ፈጣሪነታቸው በራስ የመተማመናቸውና ሌላም ብዙ ነገሮች ከታሪክ ነው ማወቅ የምንችል። ያንን ነገር ለአሁኑ ትውልድ ለንዳንች ላሉት ሳስተምር የወደፊት ተስፋና አደራ እየጣልኩ እንደማለፍ እናንተ ደግሞ ተምራችሁ በላዩ ላይ ጨምራችሁ ኢትዮጵያን ወደ ድሮ ትልቅነቷ ተመልሱልኛላችሁ። አደራ ልጄ የጠፋት ውልድ እንዳትሆኝ ለጠፉት መስመሩን አሳያቸው። ፕሮጀክት ሰርተን በተከታታይነት بنስተላልፈው ወጣቱን ትውልድ ስለ ታሪኩ እንዲማር ይረዳል ብዬ አስባለሁ። እስቲ ሁላችንም እናስብበትና በሚቀጥለው ስብሰባ ላይ ውሳኔ እንሰጥበታለን። ሄሎ ሜላት። ሄይ ፒተር። ስብሰባ እንዴት ነው? ጥሩ ነበር። ግድም የደነገርሽ ግን ተምኔበታለሽ? ምንም ወጣቱ ጀነሬሽን እና ታሪኩ እንዴ በሚገባ እኛ እኮ የብዙ ታሪኮች ህዝቦች ነን። እኔ ግን ግዜ ያችንን ባለፈው ነገር ላይ የሚናተፋን ነው የሚመስለኝ። ታሪካችንማ ማንነታችን ነው። ምንም አይነት ስልጣኔ ባልነበረበት ጊዜ እኮ የነበረ ታሪኮች ባለቤቶች ነን። እንዴ ስለዚህ ማውራትና መተረክ ጊዜ ማጥፋት መስለኛል። ቆይ አስቸርሽኝ ነው አሁን ያልሽ ሁሉ ግድም እንደተናከከው ታሪክ ነው። ታሪክ ብቻማ አይደለም። ከሰቦችም ምንም የሚያመጣው ለሁድ የለም። ስለ ታሪክ ብቻ ሁን ማውራት ምን ዋጋ አለው? የተያያዘ ነገር ምን ነው አለበት? ምንም አስከፋሽ ነው። የተያያዘ ነገር ምን ነው አለበት ነው ያልከኝ? እንደዚህ ለኛል ሳሚ መክሰም ምን ያርግ ሜሊ እንዴ ታሪክ ብቻ ናችሁ ዳሃውሽ ናችሁ ለራሳችሁ አትሆኑ የሚሉንን ሁሉ መልሰን እንደገደል ማሚቱ እናስተጋባለን። እየፈለገውስ ቢሆን ሳሚስ አስበው አንድ ሀገር ላይ መጥቶ ስለዛች ሀገር ያንቋሸሽ ማለት ለኔ ታላቅ ንቀት ነው። ጉዳይ ለማስፈጸም እንጂ አንድ የውጭ ዜጋ ካለ ቅድሚያ የሚሰጠው ለሱ ነው። እንዴ ኢማጂን እኛ ራሳችን እንኳን ነጭ አምላኪዎች ይሆንን። This is the truth. በጣም ነው ማዝነው። አባቶቻችን ባይል ሊገዛቸው የመጣውን ወራሪ ጦር አሸንፈው ነጻነታችንን አውጀው ኖሯል። እኛ ግን
ወደንና ፈቅደን ቀኝ ተገዦች ይሆነን ነው። ምንድነው መደረግ ያለበት? ነገር ማለት አይደለም። ታሪክ ማለት እኮ ያሁን ማንነታችን ወደ ኋላ ዞር ብለን የምንፈትሽበት ማለት ነው። ያ ካልሆነ ቆይ እንዴት አድርገን ጥንካሬና ድክመታችንን የምናውቀው? እንዴት ቀርበ ትንሽ እንኳን አባቶቻችን ደማቸውን ባፈሰሱበት ሀገር አይደል እንደ ልባችን የምንሆነው? ለነገሩ ትልቅ መስዋዕትነት ከፍለውልን ትልቅ ቤት አስቢ። ቀሳምሪ ራስ ወዳድ ለሆዳቸው ኗሪ ቢሆን እኮ ለእንግሊዝ ወይ ለጣሊያን ሀገሪቷን ሸጠው ማንነታችንን ባጠፉት ነበር። ልክ ነሽ። በትንሹ እንኳን እነሱ ለኛ ያቆዩትን ዛፍ አይደል እንደ አንድ ባንድ እየጨፈጨፈን የምንጠቀም? እነሱ ለኛ ያቆዩትን ያህል እኛ መች ለሚቀጥለው ጄኔሬሽን አስብ። አንተ እያሾፍክ ነው አይደል? ቃል ለምሳሌ ቆም ነገር የእነሱ ፍቅራቸውን፣ ወኔያቸውን፣ ጥንካሬያቸውን እና እውቀታቸውን እኛ ወደ ኋላ መለስ ስለን ብናጠናና እነሱ እንደሰሩ ብንከተል ከእነሱ በላይ ማለት መጽሐፍ ለልጄ ለሜላት አማረ የተሰጠ የታሪክ ማስታወሻ ነው። ልጄ ሆይ አንድ መጽሐፍ ማንበብ ከብዙ ሰው ጋር መተዋወቅ ነው። ታሪክ የሌለው ሰው ስር እንደሌለው ዛፍ ይመሰላል። እንዴት ስራ ባጣደፈን ጊዜ አመትረፍ ጠይቀን? ያው አንደለን ምን ለካሜራ ማናች እንዴ? ቢሆንስ የስራውን ኔታ ማገናዘብ የለበት? ሻው ምልርዳሽ አተሰፋን የሚያመትረፍት ለምጠይቅ ነበር የመጣሁት። ይሄንማ ካንጀል ተብቀ ያለብሽ ነው ስራ መደራረብ ረሳሽ እንዴ? አውቃለሁ፣ ግን ላለፉት 3 አመታት ያለ ምንም ረፍት ነበር ሳገለግለኝ ነበረው። በዚህ ላይ ምንም ውሳኔ ልሰጥሽ አልችልም። ስራሽ ላይ ደግሞ በጣም ችግር ሊፈጥር ይችላል። ቆይ አመት ረፍት መጠየቂ ነው ስራዬ ላይ ችግር ሊፈጥር የሚችለው? አዎ፣ ምክንያቱም አንቺን ተክቶ የሚሰራ ብቃት ያለው ባለሙያ የለኝም። ክፍተቱን መድፈን ካስፈለገ ሌላ ሰው በኮንትራት መቅጠር ይቻላል። ወረቀቴን ላስተዳደሩ ያስተላልፉልኝ። በአለቆቼ በኩል ለሚመጣብኝ ማንኛውም ጥያቄ ኃላፊነቱን ትወስጃለሽ። ችግር የለም፣ ኃላፊነቱን እወስዳለሁ። ቅድም በደንብ ስራ የሰራሁበትን የአመት ፍቃድ አልከለክሉኝ መሰለኝ። እኔም እኮ ስጠይቃቸው ከልክለውኛው መውጣቴ ነው። በጣም የሚገርም ሰውዬ ናቸው። እኔ ግን ምን ማለት ተገለ በቃ አሁን ካሜራ ፓክ አድርጌ አስረክቤ ውልቅ። ስትመለስ ችግር ይፈጥሩበት። ምን ችግር አለ? የእናት ቤት አለ፣ ሌላ ስራ ጀምራለሁ። ነገሩ እውነት ያለ ተለረፍት ምን ልታደርግ አሰብክ? ለረፍት እስካሁን ምንም ያሰብኩት ነገር የለም። እኔ እኮ አንድ ዶክመንተሪ ፊልም ልሰራ አስቤ ነበረ። በእውነት? እና ወደ ገጠር ለመሄድ ፈልጋለሁ። ያው ካሜራማን ያስፈልገኛል። አንተ ፍሪ ኮምፒውተር ያለና ብለን እንሰራው ደስ ነው። እውነት? የእውነት? በቃ በኋላ ልደውልልህ። በቃ ደውይ። እሺ፣ መኪና እሺ። ከከተማ ልወጣ ነው እንዳት እንዴ? ታዲያ አዲስ አበባ ውስጥ ተቀምጬ መቼም ታሪክ አጠናለሁ ማለት ዘበት ነው አይደል? ያንቺ ብቻ መንከራት ምን ጥቅም አለው? ምን ገንዘብ ታገኛለሽ እንዴ? እኔ እኮ ገንዘብ ለማግኘት አይደለም የምሰራው። ታዲያ ምንድነው? ይሄ እኮ ለታሪክ የሚተላለፍ ዶክመንት እኮ ለማስቀመጥ ነው ጥረት የማደርገው። እኔ ግን ምንም አልጣመኝም። ምኑን ያልተዋጠል? አዎ፣ በእኔና አንቺ መሀል ስራና ጓደኛ እንደቀደመ ነው።
ቆይ መቼ ነው እናንቺ ግዜ ቅድመ የሚሰጠው? በጣም ነው ማዝናኝ። ምን ይባላል? መዳስ ቆይ እንጂ። ሃይ ሜሊ፣ እንዴት ነሽ? ኢምፓየር ካፌ ከሂዊ ጋር ነኝ። እሺ ቻው። ዛሬ እንዴት ቀን ነው እንዴ? ምንድን ነው እሱ? ሜሊና ሚኪ ተጣልተዋል። ወይ እንደው አሁንስ ወንዶቹ ሁሉ አሳብደው ሊገሉ ነው እንዴ ፈለጉት? ትንሽ ሜሊ ሜሊዬ ፊትሽ ተለዋውጧል። ምን ሆነሻ? እባክሽ ስቃጠኝ ያልኩት ዛሬ። ውይ እኔም ልክ እንዳንቺ ነበር። ምን ተፈጠረ? ቢሮ ሄጄ አለቃዬን እረፍት ጠይቃቸው ከለከሉ። ይህንን ደግሞ ልነግረው ሚኪ ጋር ብሄድ እሱም አቃጥሎ ላከ። ከሚኪ ጋር ደግሞ በምን ተጣላችሁ እንዴ? አንቺ የምታረጊው ነገር ሁሉ ጥቅም የለውም ይለኛል እንዴ? ሁሉም ሰው እንደሱ ለብር ግድ ያለው ይመስለዋል። ስለሚወድሽ እኮ ጥለሽ እንዳትሄጂ በማሰብ ነው። እንደዚህ ማርኩ መውደድ የለም። ምንም ቢወዳት እሱ አይነት ነገር ለማድረግ ስንት የነበር ያሰበችው። ዛሬ እሱ ስትነሳ እኮ ሊደግፋት ይገባል። እባክሽ ሁሉም ሊያሳብዱ ውይ፣ እንደ እኔ ስለማበድ የተነሳ የለም። ምን ሆንሽ ብዬ የስጢፎና ታሳብዳ ልታበቃ ጨርቄን አስጥላ ልታስኬደኝ። አሁን ደግሞ ምን ተፈጠረ? እዛ የባለፈው የትላንቱ ግብዣ ላይ አለባበስሽ ትክክል አይደለም፣ በጣም ተጋለጠ፣ አስተካከይ አትል መሰለሽ። ክምርሽና አይገርምሽ ደግሞ እስቲ አሁን የቦይፍሬንዴና ስለኔ አለባበስ ስትጨነቅ። ትንሽ ቆይተው ግን ቁምሳጥንሽ ውስጥ ያለው ልብስ በሙሉ አውጥተው በራሳቸው ምርጫ ይሞሉሽ። ትጂ ደግሞ ቁም ነገርና ቀል ለይተሽ ወቂ እንጂ ታያት ባክሽ። ምች እሷ ምን አልተነካና ነው? እሳቸውን ስናገር እሱ ምን ተነስቶ እንደሚያስኮርፉ አላቅም። ሊያገባቸው ነው መሰል የሚያስበው። በዚህ ከቀጠሉ ሰርቪስ ቤት ውስጥ እንኳን እየኖሩ በራሳቸው ትእዛዝ የሚያስተዳድሯቸው ነው ይመስለኝ። ቀልድ ቀልድ ነው ህዩዬ፣ ቁም ነገር አንቺ ግን ልታናግሪያቸው ይገባል። ሚሜልዬ ስንት ያናገርኳቸው መሰልሽ? እሳቸውን ሳናገር እሱ ተነስቶ ያኮርፋል። አሁንስ ምን እንደማረግ ግራ ገብቶኛል። ያንቺና የእሳቸው ነገር ከተነሳ ማለቅ የለ። ይልቅ ሜልዬ መች ለመሄድ አሰብሽ? ነገ ነገ ነገ። እንዴ አንቺ ከምርሽ ነው? አዎ፣ አንድ እንደኔ ወረፍት የወጣ ካሜራማን አለ፣ አንድ ሰው በኮንትራት እንይዛለን። በቃ ሆ ችኮ እብድ ነች በእናትሽ። እንዴ ቆይ የእብድ ሰው ነጻነቱ ከጤነኛው ከፍ ያለ ነው ሲባል አልሰማችሁም እንዴ? አረ እባክሽ። እሱ ልክ ነሽ፣ ከምሬን እኮ ነው። እና ለመሄድ ወሰንሽ? ናወስኛለ ሰሚ፣ የፈተና ጊዜ ባይሆን አብሬሽ ብሄድ ደስ ይለኝ ነበር። አውቃለሁ፣ ግን ያው እንዲህ አይነት ስራዎች ሲሰራ ያንተና የአባባ ምክር እያሰብኩ ስለሆነ ሁሌ አብረኛለ። ጊዜሽን በደንብ ተጠቀሚበት። ከአንቺ ከፍተኛ የሆነ ማስተዋልና ጠያቂነት ይጠበቃል። የኢትዮጵያ ታሪክ እንደ ቅኔ ነው። ሰሙን ብቻ አይተሽ ከተውሽ ብዙ ላታገኝ ትችያለሽ። ስለዚህ ወርቁን ለማግኘት ጠይቂ። እዛ ላይ ነው ሚስጥሩ የሚገኘው። ሰሚ፣ እንዴት እንደጓጓ ልነግርህ አልችልም። ምን እንደማገኝ ራሱ አላውቅም። በነገራችን ላይ ስንመለስ በወሎ በኩል ነው የምንመጣው። ለቤተሰቦች ይዤ ለመሄድ ነገር አለ። አይ እነሱ እንኳን ትንሽ ወደ ገጠሩ ገባ ይላሉ። ይልቁኑ ወሎን በደንብ ተመልከችልኝ። ወሎ የቆንጆዎች ሀገር ናት። ኧረ ታዲያ አንድ ጉብል ላማልሎሽ፣ ሚኪን እንዳትከጁ። ሚኪን የሚያስገዳ እንደማይገኝ ማጠቃለ። መልሽልኝ እንጂ እንዴት በአንዴ ተረስተሽ ልሂድ ትያለሽ? ስለዚህ ሁኔታ ደግሞ ቁጭ ብለን መነጋገር አለን። እኔ እኮ የምንከራተተው ጥቅም ፈልጌ ነው፣ ገንዘብ ፈልጌ ነው። ሚያስ ይህን አባባለን። በዚህ ሁኔታ ላይ ሆነን መነጋገር ስለማንችል ነው።
ይው ያይገርምሽ? አሁን ይሚላት ልጅን ጥላ መሄድ ምን ይባላል? ምን ያወራሽ? አንቺ ደሞ ጥላው መሄዷን ነው? አንቺ ራስሽ ደግፋት ይገባል ስትያል ነበር እንዴ? ቢሆንም ደሞኛ እንዳትተንሷ። እሷ ምን? የሚገርምሽ ነገር ግን ያንድ ነገር ተጥፈል። እዚህ ከካሜራማን ጋር ማየው ነገር አረ በእግዚአብሔር ትጂ አትሳሳች። ምንም ነገር የላትም ማንድራቲ እንዴ? ሜሊ ምን ያህል ጠንካራ ልጅ እንደሆነች ታውቂያለሽ? እኔ ጠንካራ አይደለችም አላልኩ። እኔ ግን አንድ ነገር ልንገርሽ፣ ባደረገችው ነገር ደግ አደረግሽ ማለት ስላልፈለኩ ነው እንጂ አንጀቴ ነው ቅቤ ጠጣ። ኮለም በቃ ሰው ላመነበት ነገር እንዲቆርጥ ውስን ሲያርግ ደስ ይላል። ምን እንደማስብ ታውቂያለሽ? አንዳንዴ እሷን ባደረገኝ እላለሁ። ከዚህ ከካሜራማን ጋር የሆነ ነገር መጀመር ስለፈለገሽ ምንም ጥላይደ አንቺ ለምን ከሷ አራስ ላይ አትወርጂ? እኔ ከሷ ምን አለ? እኔም እኮ እንዳንቺ ጓደኛዬ ናት። እና ጓደኛሽ ከሆነች ታያታ? አንቺ ደግሞ ሁሌ ለሷ ማተክተክ ትወጃለሽ። እንደምን አደርሽ ቲጂ? ሃይ ሚኪ። ሜሊ ደውላልሽ ነበር? አልደወለችልኝ። ምን? ደውላልኝ እኮ መልሼ ስደውላ ስልኳ ተዘግቷል። እስካሁን ድረስ መደወል ነበረባት። ምናልባት ተይው ብቻ፣ ከደወለችልሽ እንድትደውልልኝ ንገሪያት። እነግርልሃለሁ። እሺ ቲጂ። ባይ ቻው። ሃይ ሜሊ። ሃይ ቲጂ፣ እንዴት ነሽ? አሁን እኮ ደውልልሻለሁ እያልኩ ነበር። ሚኪ ደውሎ ነበር። እሺ፣ ደውሎልሽ ነበር መሰለኝ፣ ስልክሽ ተዘግቷል ይላል። አዎ፣ ደውዬለት ነበር መልሼ የዘጋሁት። ምን ነው? እባክሽ፣ እኔ ከእሱ ጋር መጨቃጨቅ ሰልችቶኛል። ልክ ነሽ፣ ትንሽ ዝጊው፣ ያኔ ነው ጥፋቱ የሚገባው። እስንት ይሁና፣ ምን አዲስ ነገር አለ ቲጂ? ሄሎ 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 ሜሊ። ሄሎ ቲጂ። ሄሎ ሄሎ። ይህ ኔትወርክ ሲያስጠላ። ወይ ወደ ባለ ሞክሪነት። ምንም ማውራት እኮ አልተቻለም። ሄሎ። ሀይ ሜሊ። ሀይ ሚኪ። በደህናሽ ነው የዘጋሽ? ኔትወርክ ያስቸግራል ሜሊዬ። በጣም ተጨነቅኩ እኮ። ትዕግስት ጋር ሁሉ ደውዬ ነበር፣ ነገረችኝ። እሷን አግኝተሻታል? አዎ፣ ተገናኝተን ነበር። አስከፋውሽ አይደል? ትንሽ ኢሞሽናል ነበር። አዎ፣ ግን እኔን ካንተ አልጠበኩም ነበር። ሜሊዬ፣ ስለምወድሽ እኮ ነው። አንቺን ካጠገቤ ሊያርቅ የሚችል ማንኛውም አይነት ነገር እንድደግፍ አትጠብቂ። እንዴ ሚኪ፣ ቢሆንስ እኔ ስንት ጊዜ ነገር ላደርገው እንዳሰብኩት ታውቂያለሽ እንዴ? አውቃለሁ የኔ ቆንጆ። በቃ እሺ፣ ይቅርታ። ይቅርታ አደረግሽልኝ? እንዲህ በቀላል ስትመጪ ግዝሻለሁ። ይሻላል። ወረም ተዘጋጅ ተጠብቀኝ። በደንብ እኔም በቤት ሰላም ነው። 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 ሰላም ነው።
አንቺ እንዴት ነው የሚያረጋግሽ? ላው ላይ ልትወጪ ነው እንዴ? አንቺ ደሞ ምን ነገር ማካበልሽ? ምን ችግር አለ? አይ ተይው። ለማንኛውም እኔ መሄድ ይምጥ። ስቲፍ በጣም ፈልግሻለሁ አለኝ። ከእናቱ ጋር ሳይጣላ አይቀርም። እቺ ጨቅጫቃ አሮጊት እያልሽ ምንሽ ምን ነው? የሷን ነገር ተይው። እና ልትሄጂ ነው? አዎ። ለማንኛውም ቴክ ኬር። ምን ተፈጠረ? እና አንቺ ደሞ ሴት ነው። Hello? Hello, Meli. Hi, Sammy. How are you? Hello, how are you? How are you? I'm going to go to the house. በርቺ ባጭር ጊዜ ውስጥ ወደ ነበርሽበት ህይወት ተመለሻለሽ። እዛ እንዳልቀር ብቻ ፍራ። ስትቀልጂ የምር እንዳትጠለፊ። አው ማቲያስ እንዴት ነው? ማቲዬ በጣም ደህና ነው። እንዴት አይነት ጥሩ ልጅ መሰለ። እንደራሱ ስራ ከኔ እኩል ነው ደፋቀና የሚለው። እሱማ የራሱ ስራ ነው። አንቺ እኮ እየሰራሽ ያለሽው የሁሉም ኢትዮጵያዊ የቤት ስራ ነው። ቴንክ ዩ ሳሚ። ከጓደኞችሽ ጋር እንዴት ነው ትገናኛለሽ? ኔትወርክ የሚሰራ አይመስለኝም። አይ ሁሌን እንደዋወላለን። የት ነው ያለሽ አሁን? ከአክሱም ወደ አላማጣ ልንሄድ ነው። ለጥያቄዎችሽ ብዙ መልስ ታገኛለሽ። በደንብ በርተሽ ስሪ። እሺ ሳሚ። ቻው ሜሊ። ሚኪ እንደምጀምረው ጊዜ እንዳይ የምትሰማ ባንዴ ሚኪ ላይ ፓርክ ነው። እቺን የመሰለች ቆንጆ ከኔ ማለት ነው። ካሜራ ይልቀነው ሚኪ ሚዲየም እቺን የሚቀለጥባት ግን ለምን ጠየቅሽ? ዛሬ መንገድ ላይ ሁለት ፍቅረኛሞች አይቼ አስተያየታቸውን ብታይ፣ በዛ ላይ ደግሞ ወንድየው ለሴቷ አለው የሚሰጣት አይቼ የመጀመሪያ ጊዜያችን አስታወሰኝ። ምን አለ አብረሽ በነበርኩ። እኔ ምስር ነው የተመኘሁት። በጣም ናፍቀሽኛል። እኔም በጣም ናፍቀኛል። አሁንማ እየጨረስኩ ነው። ከዚህ በኋላ ምን ዴት ነው ጉዞሽ? ሐረር። ኦ የፍቅር ሀገር ነው የምትሄጂው? ከዛስ? ከዛ በቃ አንድ ለት ቢቀረኝ ነው። እያለቀልሽ ነው? ና እያለቀልኝ ነው። በያውን ተኝ። ለነገ እንደዋውልሽ። እሺ ምኪ ዳድ ቻው። ሃይ ሚኪ። ሃይ ቲጂ። እንዴት ነህ? ስልክ ለረጅም ሰዓት ተይዞ ነበር።
አዎ፣ ከሜል ጋር ያወራው ነው። አዎ፣ ቀድም ነው ጋም ደውላ ነበር። አሁን እንኳን ይደውልኩልህ። ትላንትና ትንሽ ጠጥቼ ስለነበር መጠን ሳላል ይቀራ መሰለኝ። ይቅርታ ለማለት ነበር። አረ ምንም አይደል። ነገም ፕሮግራም አለ። ምንም ምን ነው? ከዩቪ ጋር ከተማ ወጣ ለማለት አስበን ነበር። ጆይን ብታደርገን ብዬ ነው። ይቻላል። እንጃ። በቃ እሺ። ቴንክ ዩ። ዳለን። አንቺ አምሻል እንዴ? ምን ችግር አለ? አሁን ይቅርታ ጠይቀሽው አሁን እንሂድ። በሰው ጋር አንቺም ከከተማ ትወጫለሽ። ማለት ኧረ ተይኝ። ሆ ምሳምሪና ይሻቸው አይሮች እንዴ በእናትሽ ሻይልኝ። ይውይ ከነዚህ ልጆች ጋር ምን ያህል እንደማንዋደድ ታውቂያለሽ። እንቀላቀላቸው ብቻ አንቺ ደግሞ ምንድነው እናት አደያዩን እኮ ነው ሰላም ማለት አለበት። ለምን ያስፈልጋል? አይ ማለት በእናትሽ ትጂ በእግዚአብሔር ነው ትጂ። ስለሚኪ ምንም ነገር እንዳታወሪ። በጣም ረጅም ጊዜያችን ከተገናኘናል። አይገርምም? አንድ ሀገር ቁጭ ብለን በጣም እንዴ! ኤርሚ ነው እንዴ? አዎ፣ አብረን ነው እኮ የመጣነው። አንተ ታዲያስ እንዴት ነሽ? ደህና ነህ? ደህና ነኝ። አንቺስ? ቴ በጣም ረጅም ጊዜያችን አለ እንዴ እዚህ ሀገር። እሱና ዋሊያ ከሀገር አይወጡም። የት ሄዳል ብለሽ ነው? ከእውቀት አትጉደሉ። የእውቀት እኮ ማነስ ነው። አሁን ዋሊያ ከሀገር ውጭ ወጥቷል። ግማሹ ባደን ግማሹ በራሱ ፈቃድ ወጥቷል። አሁን የቀረው ኪሊማንጃሮ ተራራ ብቻ ነው። አንተ ኪሊማንጃሮ ደግሞ ኢትዮጵያ ውስጥ ነው እንዴ? ወይኔ እሱም ወጣ እንዴ? ይሄ ልጄን ቀልዱ ነው አሁንም ማለት ነው። ኦኬ ሜሊ ማታ ደውላ ስንጫወት ነበር። እንዴት እንደናፈቅኳት ልነግርሽ አልችልም። ብዙ ጊዜ ሆናት እኮ ሳቂ አላሳፈም። በእንት ተነሱ እንሂድ። አይበቃል? እንሂድ ነው በቃ። አዎ እንሂድ። እናንተ ትቆያላችሁ? አዎ ትንሽ እንቆያለን። ኦኬ እሺ፣ በቃ እንገናኛለን። በቃ እሺ፣ ሳብ እሺ፣ ባይ እሺ፣ ባይ ቻው። አትጥፉ። እሺ እኮ ሌላ ምን ቲጂ አንዴ ላናግርሽ? ምን አናግሪኛ? ነው ሽት ቤት ሄደን ነው ማናግርሽ። ምን ችግር አለው? እዚያው አናግሪኝ። ምን ነው በሰላም? አይ የሴቶች ጉዳይ ነው። ሬስትሩም እንሂድ ብዬ ነው። ትግስት ምን እያደረግሽ እንደሆነ ሊገባኝ አልቻለ። ምን አደረግኩ? እንዴት ነው ልጁ ላይ የሚያደርግሽ? እንዴ ምን አደረግን? እየተጫወትን ነበር። እንደዚህ አይነት ጨዋታ ምንድን ነው? ሁኔታሽ ሁሉም ያምር አይደለም። አሁን ተነስተን ወደ አዲስ አበባ እንሂድ። እንዴ እየበርሽ መሆን መቻል አለበት። አሁን ግን አለቀ ነው የገባ። እና ታዲያ እኔ ለዚህ ሁኔታሽ ምስክር መሆን አለ? ሲጀምር ምን ተፈጠረ? አልችልም። በቃ እኔ ከነ ሳምሪ ጋር ሄዳለሁ። ታይ እንዴ ህይወት በቃ ሚኪን የሜዴ ነው። ምን ተፈጠረ? ገና አውራል ነው የመጣ ነው። ትይል ትቸኩላለች። አንዴ የተፈጠረ ነገር ስላለ ቆይ አብረን ሄድ እንጂ ታዲያ ነው። አይ ችግር የለም ሄድ እሷ አብረን ብንሄድስ? በቃ ትይል ሚኪ፣ እነሱ ሊሄዱ ስለሆነ ችግር የለም ከእነሱ ጋር እሄዳለሁ። ደውላለሁ ለማንኛውም
Hello. Hi, Meli. Hello? Yes, I'm going to go to the house. I'm going to go to the house. I'm going to go to the house. ደሙት ስለዚህ ነገር ምን ማለት እንዳለብኝ አላውቅ። በህይወቴ የሰራው ትልቅ ስህተት ንጉ ምንም ሱራው ለቀያ ደግ ስህተት ምናምን ትላለህ አንተ ደግሞ ቀልድና ቁም ነገር መለየታት ትንሽ ጉዘና ማረግሽ ቆይ በሰዓት ቀልድ ማስፈልገኝ መስላል እንዴ የሆነ አንዴ ሆነ በቃ እንዴ ከዚህ በኋላ ማረግ ስላለብን ነገር ቀስበለን ነው ማሰብ ያለ ለዚህ መሰለኝ ፈለኩ ታዲያ አንተ ተረጋጋ ካልተረጋጋ ምንም ማረግ አንችል Hi, Tiji, and Dinesh. Malibel? And Dave, Malibel. Dave, name back. Hi, Dave. Tajas. Mickey, Lamond. Mickey, what Abulu, Mano, Yathanam and Balamini. We are soon so tall as hell of his letter book. And then you come, my gummo to Nagarocha got a machine. A man yammed away in the Nagaro? As she Nagro. I'm going to go to the Hi, Meli. What's your name? Adisavan. Oh, how are you? But I'm Arif. How are you? Oh, I'm going to go to the house. I'm going to go to the house. እንግዶች ከኒዘርላንድ መጣው ቢን ከነሱ ጋር ስለማመሽ በጣም ቆያል። እሺ በቃ እንደል በግኝ ደስ ይለኝ ነበር። እነት ጂናግኝሻቸው? አላገኘዋቸው ገና መግባት እኮ ነው። በጣም አሪፍ ትንሽ አርፍበይና በኋላ ደውልሻለሁ እሺ? እሺ በቃ ቻው። እናስካን ከንቺ ጋር ተገናኘን ምንም እንዴ? እንግዶች አሉበት እኮ ትጪ? ይገርማል። እስካሁን ሳያት እንግዶች አሉበት አለችሽ እኮ እንዴ? ትላንት ሳያት ዛሬ ጧት መጥቶ ደግሞ ሳያገኛት ምን ማለት ነው? ደወለ እንዴ? ሃይ ሚኪ። እናልቀሰቅስ ብዬ ነው ያልደወልኩት። ከተነሳሁ አቆየሁ እኮ። እቤት ነሽ አይደል? አህ መጣሁ። ወይ ደስ ይላል እንዴ ምን ትጂም እዚህ ናችሁ? ሜሊ አንዴ ስራ ስልክ መጣብ ይመልሽል ደውልሽ እሺ ምን የመጣ ነው ቢመጣ ይሻላል አይገርምም ምኑ ነው የሚገርመው እንዴ እስካሁን ሳይት መቆየቱ እሷ ራሷ ትላማት አይደል እንዴ ይገባል ሁለት ሳምንት ሙሉ ሳይታዩ ቆይታ እቺ ደሞ ነገር ማካበር ተወጃለሽ ምን እንደምልሰደው እሺ ሚኪ ሜሊ
የትናንትናዎቹ ሰዎች ደውለው አስቸኳይ ስብሰባ ጠሩኝ። እና አልጤን ነው መሄድ አለብኝ ምል። እሺ ምን አለሽ? የትናንትናዎቹ ሰዎች ደውለዋል እና ስብሰባ መሄድ አለብኝ። ሜልዬ ሙድ ይሄልሽ ግን ጸባዩ እየተቀየረ ነው። ወይኔ እቺ ልጅ በጣም አስቀያሚ ፍጥረት ወጥቷታል። ምንድነው ችግርሽ? ምን ያስቀያሚ ፍጥረት ነው? የት ነው ያለው? ደም ለምን እባክህ የት ነው ያለው? ስካይ አጠገብ ነው የመጣው። ሜል ጋር እየሄድኩ ነበር። እሺ ከቲቺ ጋር ነኝ ስትለኝ ፈራው ነው ዳንተ ወጣ። የነገረቻት ይመስላል። እኔ ምን አውቃለሁ? ግን እኮ እዚህ መምጣት አልነበረብህ። እና የጀልፋ ጠጥ ምን እንደምናገሩ ልኮ አላውቅም። ይኸውልህ ሚኪ፣ ምንም ነገር እንዳልተፈጠረ ነው መሆን ያለበት። ሂድና አግኛት። ያኔ ከምታሳይ ሁኔታ መስማት አለመስማቷን ታረጋግጣለህ። በጊዜ ችግሩ መጋፈጡ መፍትሄውን የሚያቀርበው መሰለኝ። እና ፍጥጥ ብዬ እንዴት ነው የምትፈልገው? ያለ ብቸኛ አማራጭ እሱ ነው አይመስልም? ሜሊ ቆይ ሚኪ፣ እንዴት አስችሎ ሳታየኝ አደርግ? እነት እጅ ራሳችሁ እኮ እንዴት አችሎ ሳያሽ አደረ ሲሉኝ ስራ አለበት ብዬ። ቆይ እሷ ስለ እኔ ፕሮግራም ምን ታውቃለች እንዴ? ምን ማለት ስነ ሚኪ? በኋላ ደውለት ምር የተንኮኳን የመጣው ያመጣሽልኝን እንግል ትራስ ጭ ግቢ ያወራ ነበር። ሀይ ቲጂ፣ እንዴት ነህ? ሰላም ነው? ሰላም። ሜልዬ ቆየሽብኝ እኮ፣ መጥቼ ላግዝሽ? የተጫወት ነበር። እንደዋወላለን ብቻ ነው እንደ ጊፍት ይመጣ። ሁሉ ነገር አዲስ ነበር። መልክዓ ምድሩ፣ የሰዎቹ ያናኗር ዘይቤ፣ ኤቭሪቲንግ። በነገራችን ላይ ያንን ባህል አየሁት። የቱ? የኔና ስጠጡ። አዎ አያምሩ? በጣም እና ማት ቆመን ነበር ስናያቸው የነበረው። ባለፈው እኮ ስለዚህ ነገር ስነግርሽ አንቺና ሚኪም በሎሚ እንደተዋወቃችሁ ነግረሽኛል። አዎ ግን ያ የአጋጣሚ ጉዳይ ነው። እኔ የምልህ ከልባችን ፍቅር ሲይዘን እዚህ ምናምን ከተማ ውስጥ ነው ፍቅር ሲይዘን ሎሚ እየሰጠ ምን አለበት? የሎሚን ዋጋ አሁን ካለበት እጥፍ አስጨምሩ። ያው ከወርቅ አይበልጥም አይደል? እንዲሰሚ እሺ። ሌላስ ምን አዲስ ነገር አየሽ? እኔና ማቲ ጢስ አባይ ልናሄድ ነበረ። አንተ ምንጮ ነው አላባይ? ምንም ውበት የለውም ለኤሌክትሪክ ማመንጫነት እኮ ስለተጠቀሙበት ነው። ስለ አባይ ያለን ነገር ታውቃለህ ነው? ለማመን ያስቸግር ነበር። በእርግጥ ውበትና ግርማ ሞገሱን አጥቷል። ነገር ግን በስተመጨረሻ ለልማት መዋሉ ጠቀሜታውን ከዚህ በላይ ያደርገዋል። እሱ ላይ ልክ ነህ። ምን አዲስ ነገር አለ አንተ ጋር? እኔ ተማሪዎችን ስለ ሀገራችሁ ታሪክ ወቁ ብዬ ከመጨቅጨቅ ውጭ ነቲንግ ነው። ነቲንግ ስፔሻል እንደ እነ ጨቅጫቅ አስተማሪ እያላቸውም እነሱ ግን እንደዚህ አላሉኝም። እንዴት ነው አላስተማራቸው?
እንዴት ነሽ? እንዴት ባለፈው ደብረ ዘይት አብረናቸው ነበር። አረ አልነገሩኝ። ያቺ ጓደኛሽ አልፎላት ከደና ሰፈረች። ስለማን ምታወሪ ሳምሪ? ስለ ትግስት ነዋ። አንቺ አይስኩሉ ነገር እስካሁን አረሳሽው? ትቺ እኮ ጥሩ ልጅ ነች። አረ ምን ጥሩ ልጅ አረለች። ጓደኛዋን አስተዋውቃሻለች? ማን ነበር ስሙ? ማን ነበር ያለችው? ሚኪያስ ነው ያለችው። አዎ ሚኪያስ። ምን አይነት ልጅ ነው? የሆነ ጠይም ቆንጆ የልጅ ጸጉሩን ፍሪዝ ነሽ ተስተካከለ ሰውነት ምናምን ነው ታቷለው እጅ ላይ። አዎ ኦኬ በቃሽ። ሰብሪ ደውላችኋለሁ። እሺ ምሳ በልተሽ ተይ። አይ መሄድ አለብኝ። ውይ በእናትሽ። አይ ስለምቸኩል ነው። እሺ እንገናኛለን። ሰሞኑን ደውላለን። እሺ ምን ሆናለች? ታውቀዋለች እንዴ? ታውቀው ይሆን እንዴ? የዛች ቲጂ ነገር እኮ አይታወቅም። ሄሎ ሜሊዬ፣ ለምንድን ነው ከሚኪ ጋር ደብረ ዘይት እንደሄዳችሁ ያልነገራችሁ? እንደ ይሄን ያህል ምን አዲስ ነገር አለው ብዬ ነው። ደግሞ ከመቼ ጀምሮ ነው ትግስት የሚኪ ገርል ፍሬንድ የሆነችው? ምንድነው የምታወሪው? ለማንኛውም ወደ እሷ ጋር እየሄድኩ ነው። ስልኳን አትመልስም። ሜሊዬ፣ ምን ልታደርጊ? ሄሎ ሄሎ ሜሊ ምንምሻ? አንቺ የኔ ሚኪ ጓደኛ አይደለሽም እንዴ? ቆይ ምን ያስበን ያደረግነው ነገር? ሁለታችን አብረን አድራችን አይወቅነው ስም ነገር። ምን አብራችን ማድራችኋል? አንቺ ጋር አብረን ሳይሩ አንሰላጋብሻችሁ ነበር እንዴ? ምንድነው የምታወሪው? ወረን የማውቀው ነገር የለም። በጣም ነው ግን የምታሳዝነው። ፍርካንቺ ምን ይከበራል? አንቺ ከምር አብራችሁ አድራችኋል? አስበን ያደረግነው ነገር አይደለም። ሄሎ ዩቪ፣ ምን አይነት ፍጥረት ነህ ሜሊ? አይ እንደዚህ ማለት አይደለም ዩቪ። በል ዝም በል ዝም በል ዝም በል። ሺት እንዲህ በደስታ ተሞልቶ ማየት የዘወትር ፍላጎት። ሜሊ፣ ምን ያህል እንደማፈቅርሽ ታውቂያለሽ? ምን ያህል? ትንሽ። ይቺን ብቻ? እንዴ ትልቅ አይደል እንዴ? ተናገሪያ።
ተመጣጣኝ። አዎ፣ በእኔና አንቺ መሀል ስራና ጓደኛ እንደቀደመ ነው። ቆይ መቼ ነው እናንቺ ጊዜ ቅድሚያ የሚሰጠው? ሜላት ቆይ እንጂ ይህች ልጅ በጣም አስቀያሚ ግን ለምን ከሚኪ ጋር? እኔ እኮ መጀመሪያውኑ ይህንን ፈርቼ ነበር እንመለስ ያልኩሽ። የተፈጠረው ተፈጠረ፣ ስህተት ነው። ደግሞ ይህ ነገር በእኔና በሱ ብቻ ተጀመረ። ቢሆንም ግን ይቅርታ መጠየቅ አለብሽ። እንዴት አድርጌ ይቅርታ መጠየቃት? አላይሻትም እንዴ? እንዴት እንደሚያደርጋት አላደርገውም። ለምን ለምሮም አታርጊ? እሷ ብቻ ናት እንዴ ላይፍ ያለው? ለእሷ ሁሉ ነገር ፐርፌክት ነው። አባቴ አባቴ፣ ስራዬ ስራዬ፣ ባሌ ባሌ እና ታዲያ ቅናት ነው ቅርታ ማስጠይቅሽ? አንቺ ደግሞ ነገሩን አታጋኝ። ምንድን ነው ከዚህ በላይ የተጋነ ነገር? ምን ይምጣ ባይቴው እናቴ። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። ሶሪ ዘ ሰብስክራይበርስ ፎን ኢዝ ስዊችድ ኦፍ። የሜሊ ነገር በጣም እያሳሰበኝ ነው። አሁንማ እኮ እያናደደኝ ሁሉ መጥቶ። ምን ሆነ እንትና? ስልኬን አታነሳም። ቤቷ ሲሄድ ሁሉ ለማናገር ፍቃደኛ አይደለችም። ነገሩ አንተ ያጠፋው ጥፋት በጣም ትልቅ ስህተት ነው። አጣ በአንድ ቀን ስህተት ሊያውም በመጠጣ ለተፈጠረ ነገር የሁሉ ኩርፊያ ምን ያደርጋል? እሱን እንኳን ተወው። እሷ ለአንተ ከሰጠች ፍቅር አንጻር ያልነበረም የሚገባት በጣም ትልቅ ጥፋት ነው ያጠፋው። ጭራሽ አኮረፈችኝ ምናምን ብለህ ትናደዳለህ። ቆይሽ ምን አድርግ ነው የምትለው? እንደምንም ብለህ አግኝተሃት ይቅርታዋን መቀበል አለብህ። እሱንም እንግዲህ እግዚአብሔር ከረዳህ። አንተ ደግሞ ቀልድ ታበዛል። በዚህ ሰዓት እንደዚህ ሚሊ ፕሊዝ ባክሽ። ቆይን ያህል ያሳልፋችሁት የፍቅር ጊዜ አንድ ቀን እንኳን ተገናኝቶ ለማውራት አይበቃም? ምን አለበት አግኝተሽ ብታወሪው? ከምን ተነስቶ ይህን ስህተት ሊሰራ እንደቻለ ምን አለበት ብታወሪው? ጠጥቶ ሊሆን ይችላል፣ የሆነ አጣብቅኝ ውስጥ ገብቶ ሊሆን ይችላል። በአንድ ቀን ስህተት ተነስተሽ ያን ሁሉ ነገር ትንጀዋለሽ? ምን ለማግኘት ነው የማነግረው? የኒክ ውስጥ ይንኩ ምን ያህል እንደ ጉዳኝ አንቺ አታውቂም። አግኙና አውሪው። ከምን ተነስቶ ይህን ስህተት እንደሰራ ወቂ። የኒኩ ከእሷ ጋር ተኛ ብዬ እኮ አይደለም እንደዚህ መሆነው። እና ታዲያሽ ታውቂያለሽ? ስንት አመት ሙሉ አላማዬን የማይደግፍ ከአጠገብ የማይቆም ወንድ እንደሆነ ታውቂያለሽ? ያንን ሁሉ ችዬ ለፍቅሩ ስላበረው የቆየው አሁን ደግሞ አልፎ ተርፎ ከእሷ ጋር ተኛ። ይህ እንዲህ ስህተት አድርጌ ልቀበለዋል? አውቆ ነው አትሂጂ ብሎኝ ስለሄድኩኝ ሊበቀለኝ ያደረገው? ኧረ እንደዛ አይደለም፣ እንደዛ አይደለም። እኔ አብሬያቸው ነበርኩ አይደለ እንዴ? ጠጥተው ሊሆን ይችላል። ገና ለገና እኮ ተኙ ስለተባለ ነው አይደለ እንደዚህ የምትሆኙ? ሜሊ አግኝና አውሪው። ምን ሆኖ እንደሆነ ቢያንስ አዳምጩ ስሚው። እስከ መቼ ነው በር ዘግተሽ ብቻሽን ቤት ውስጥ እንደዚህ ታፍነሽ የምትቆዩ? እሱም ይሄኔ እዛ በር ዘግቶ ብቻውን ይብሰለሰላል። አንቺ እዚህ በር ዘግተሽ መሀላችሁ ያለውን ነገር መፍታት እንኳን አልቻላችሁ። ይቅርታ ማድረግ እኮ የመሸነፍ ምልክት አይደለም። አግኙና አውሪው፣ ይቅርታ አድርጊለት። እንዴ ይኸው ይደውላል፣ ይመጣል። አይኑን ልታይ ፈቃደኛ አይደለሽም። አትሊስት ቁጭ ብለሽ እንኳን ምን ሆኖ ይሄ እንዳደረገ እንኳን መነጋገር የለብሽም? ለሁላችን አራያ የምንልሽ ልጅ አይደለሽ እንዴ? ሰውስ ምን ይላል?
እንዴ በደስታችሁ ሰዓት እንደዛ አብረናችሁ የነበረን ልጆች ዛሬ የሆነ ነገር ሲመጣ ዝም ስንል ሰው ምን ይላል? እሺ ሁሉ ነገር ይቅር ለኔ ስቲ ለጓደኝነታችን ስቲ ሚሊ እ እሺ እ እሺ ቁሽልኩ በቃ አግኝተሽ ቆይ ቅርታ ብቻ እንድታረጊለት ነው ለሌላ አይደል ሚሊዬ ቲጂ በእግዚአብሔር ሂዊ በእግዚአብሔር ሚኪያስ ምን እንዳደርግ ነው የምትፈልገው ለምን ታስቸግረኛል ሜሊ በአንድ ቀን ስህተት ያን ሁሉ ነገራችን ለመወርወር ነው የምትፈልገው እድሜ ልኬን ይቅርታሽን እየለመንኩ ሁሉ ነው እባክሽ የዛሬን ብቻ ይቅር በይኝ አይሆን አንተ ለእኔ የምትሆን አይደለም የማቅ ይመስለኝ ነበር አላገ ሚኪ እኔ እኮ ማንነቴን ፍለጋ ስሄድ አንተ እዚህ ማንነቴን አሳጣኝ እንዴት አድርጌ ነው እኔ ከአንተ ጋር መሆን የምችለው እኔ ሁሌ የማስበው ኩሩ ኢትዮጵያዊ ወንድ ልትሆንልኝ አችልም። አይሆንም፣ የሚሆን አይደለም። ሜሊ ፕሊዝ፣ አትሊስት አስቢበት። ሁለታችንም የተለያየን ዓለም ሰዎች ነን። ይልቁን የኔንም ያንተንም ጊዜ አታጥፋ። ራስን ፈልግ። ፕሊዝ ሚኪ። ሰላም ሰላም እንዴት ነሽ ሰላም አይ ወይ ሄይ ሳሚ እንዴት ነሽ ሰላም ይሄን ምን አርገሽ ነው ስለው ስልክ ማታነሽ ነው ይገርታ ሳሚ የጥሩ ስሜት ስላል ነበር እንዳረብሽ እሱንማ ህይወት ነገረችኝ ለዛም ነበር ደጋግሜ የደወልኩት አሁን እንዴት ነሽ አንማ የተባከ ወጪ ነው ስለ ለቀቀርገኛለሁ ቢሮ ነው የነበረው አንድም ያለሽበትን የሚያክሰው እንኳን የለም ይሄ ሁሉ ሰው ባለበት ሀገር ላይ ብቻሽን በርዘክተሽ መክረም ምን ይባላል በጣም ይቅርታ ሳሚ ነው አንዳንዴ በህይወት ላይ የሚያጋጥመን ነገር አታውቀውምና ደስ እንዴት ሪአክት አድርገን እንደምትመለሰው ራስ ይከብዳል አይዞሽ ሁሉም ያልፋል ከዚህ በኋላ ደግሞ እኛም አለን ካም ባላ ማሽ ብላለች ሂዊ ስራ እንዴት ነው ቆንጆ ነው ሳሚዬ አንተ ጋስ ለጋም ጥሩ ነው ቡናላ ለቀም እንዴ ልክ ስንጀምር መጣክ እንደውም ወጣ ብለን ራት ብንበላ ደስ ይለኛል ጥሩ ሐሳብ እንደውም ከዚህ ድብርቷ መላቀቅ አለበት በል አነሳሱ እንደምጣ ላይ መስራ ቤት ማስታወቂያ እንደወጣብሽ ሰምተሻል ማስታወቂያ ወጣበት መቼ ለራሴ ላንች ከመደወሌ በፊት እሷ ስልክ አታነሳ ነበር እና ይዛኔ መስራው ቤት እንጀነ ነው እንት ልታረጊ ነው ለኔ ምንም አላደረግም ይጀላ ነገርቹ አአ ማለት ነው እንዴ ንሳጆ ይታልቆም በፍጹም እንደዚህ ምንም ሽመኖር የለብሽም ህይወት መቆጠል አለበት ዳንስ ሳማህን እሺ ብለሽኛል ነበር ተነጋግረን ታም ግን ማስተዋወቂያ ካወጡብኝ ምን ላደርግልኝ ከዚህ በኋላ አይፈልግም ነው አቶ አሰፋን እንደና ነጋቸው ስልካላነሳስላሽ ሊሆን ይችላል አስተካክለው ደሞ ህይወት መቀጠል አለበት መቆም አለበት ያ Thank you.
ማስታወቂያ እንደወጣብኝ ተነግሮኝ ነበር የመጣሁት። ያው የምታውቂው አሰራር ሂደት ነው። አውቃለሁ። ሜላት፣ ነገረ ስራሽን ሳየው የድሮኔነቴን ታስታውሽኛለሽ። እኔም እንዳንቺ ልህኛ ነበርኩ። መብቴን ለማስነካት አልፈልግም ነበር። ያ አካሄድ እንደማያዋጣ እስክረዳ ድረስ ከዛ በኋላ የአመራር አንድ አካል ሆኜ ቀረ። ቆይ አቶ አሰፋ፣ ይህ አመራር የምንለው እኮ ራሳችን የፈጠርነው ነገር ነው አይደል እንዴ? ለምን እንደ አንድ ጎዝ አካል እያየን ለእሱ እንገዛለን? ወጣትነት ደስ ይላል። ሁሉን ነገር ለመቀየር የሚታገል ትኩስ ኃይል። እንዳንቺ ያሉትን ማየት ሁሌ ያስደስተኛል። በእኛ ባይሳካ በእናንተ ይሳካ ይሆናል። በተደጋጋሚ ደውዬልሽ ነበር። ያለፈው ፕሮፖዛልሽን አንቺ እንድትሰሪ ማስወሰኔን ልነግርሽ ነበር። አቶ አሰፋ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አሁን ወደ ስራሽ ተመለሽና የሚያስፈልጉትን ነገሮች አዘጋጅ። በጣም ነው የማመሰግነው። እሺ፣ እግዚአብሔር ይስጥልኝ። አባ፣ እየነገርክ ያሳደግከኝን የሀገሬን ውበት አየሁት። ጉዞዬን በሰሜን በመጀመር ባህር ዳርን፣ ጎንደርን፣ አክሱምን እንዲሁም መቀሌን ጎበኘው። የጎንደሩን ፋሲል ግንብና የአክሱምን ሐውልት ሀገራችን በምንደስና ምን ያህል ታላቅ እንደነበረች አስገነዘቡኝ። የፋሲል ግንብ በውስጡ 6 ቤተ መንግስቶች አሉት። 6ቱ የተለያዩ ቤተ መንግስቶች በአንድ ግቢ ውስጥ የመሰራታቸው ሚስጥርም በድሮ ጊዜ የሚነግሱ ነገስታቶች የራሳቸውን አሻራ ጥለው ማለፍ ስለሚፈልጉ ቤተ መንግስቶቻቸውን በራሳቸው መንገድ ስለሚገነቡት ነው። ሌላው አስደናቂ ነገር በቤተ መንግስት ውስጥ ስቲም ባዝ መኖሩ ነው። ከዛሬ 450 ዓመት በፊት የስቲም ባዝን ጥቅም ተረድተው በራሳቸው መንገድ ሰርተው ይጠቀሙበት ነበር። አይገርምም? የአክሱም ሐውልቶች እጅግ አስገራሚ የሥነ ጥበብ ውጤቶች ናቸው። ሐውልቶቹ በአራተኛው ክፍለ ዘመን መሰራታቸው ደግሞ የበለጠ አስገራሚ ያደርጋቸዋል። ሐውልቶቹ የተገነቡት በጊዜው ለነበሩ ነገስታትና ዘመዶቻቸው መቀበሪያነት ነው። በዚሁ በሰሜኑ የሀገራችን ክፍል 2 ታላላቅ የሃይማኖት ቦታዎች አሉ። የአክሱም ጽዮንና የነጃሺ መስጊድ። የአክሱም ጽዮን ቤተ ክርስቲያን የሙሴ ጽላትን የያዘች ሲሆን በክርስትና ሃይማኖት ተከታዮች ዘንድ በከፍተኛ ክብር ከሚጎበኙ ቦታዎች አንዷ ነች። የነጃሺ መስጊድ ከዛሬ 1430 ዓመት በፊት በንጉስ ነጃሺ የተመሰረተ ሲሆን በሙስሊም ሃይማኖት ውስጥ አሉ ከሚባሉ ታላላቅ የሃይማኖት ቦታዎች ውስጥ አንዱ ነው። አባ፣ ይሄ ጉብኝቴ ራሴን ብዙ እንድጠይቅ አደረገኝ። ድሮ አባቶቻችን ኑሯቸውን ይኖሩ የነበረው የሚያስፈልጋቸውን ነገሮች በራሳቸው መንገድ በመፍጠር ተክተው በመስራትና ባላቸው ላይ ተመስገን ብለው በፍቅር በመኖር ነበር። አሁን ያለው ማንነታችን ግን መሪ ከመሆን ይልቅ ተከታይ፣ ለችግራችን መፍትሄዎች ፈላጊ ከመሆን ይልቅ እርዳታ ጠባቂ፣ በሀገራችንና በታሪካችን የምናፍር፣ በፍቅር በመቻቻል አብሮ ከመስራት ይልቅ ለግል ጥቅም በመሮጥ ሌላውን ለመጣል በመጣደፍ ላይ እንደሆነን ተሰማኝ። ይህ ሁሉ እንዴት ተፈጠረ? ክሩ ኢትዮጵያዊነታችን የት ሄደ? እንዴት ነሽ? ሰላም ነው? ምን አዲስ ነገር አለ? ቢሮ አለቃዬ እኮ ያን ስራ ፍቅቻለሁ። ኧረ እባክሽ አትይኝ። ደስ ንግስ ጨረስ ነው ደግሞ የመጣ ሜሊ፣ ከተዋወቅን ምን ያህል ጊዜ እንደሆነ ታስታውሻለሽ? አንዴ መጨረሻ መተማሪ ያለ እኔ ፍሬሽ ማን ነበርኩ? አሃ። ያ ማለት እንግዲህ 4 አመት። አባ፣ ዛሬ ጥንታዊ የንግድ ከተማ ስለሆነችው ሐረርና ስለ ጥንታዊ የኦሮሞ ሕዝብ የአመራር ስራ ስለሆነው ገዳላጫት ሐረሮች ለየት ባለው የአኗኗር ዘይቤያቸው ይታወቃሉ። ዘርም ሆነ የሃይማኖት ልዩነት ሳይገድባቸው ለዘመናት በአንድነት ተፋቅረውና ተከባብረው መኖራቸውም የዩኒስኮ ተሸላሚ እንዲሆኑ አስችሏቸዋል። እኔም የዚህ የአኗኗር ዘይቤ ሚስጥር እንዲያስረዱኝ ከአንዲት ከተከበሩ የከተማዋ አዛውንት ጋር ጭውውት አደረግኩ። ሐረሮች ሰውን በሰውነቱ እንጂ
በዘርም ሆነ በሃይማኖት ላይ ተመርኩዘው አለመቅረባቸው ለዚህ ተምሳሌትነት ላለው ያናናር ዘይቤ እንዳበቃቸው አስረዱኝ። ማታ ላይም ተወዳጁን የጀማው ላትሬት እንድካፈል ካበዙኝ። ይህንን ትሬት የተመለከተ ማንኛውም ሰው ሀረሮች እንኳን ከሰው ክድር አራዊት ጋር መኖር እንደሚችሉ ይመሰክራል። ሌላው እጅግ ያስደነቀኝ የኦሮሞ የህብረተሰብ የአመራር ስርዓት የሆነው ገዳ ነው። የገዳ ስርዓት 5 ፓርቲዎች ያሉ ሲሆን እያንዳንዱ ፓርቲ ለ8 ዓመት ነው የሚነግሰው። በዘር በወዳጅነት የሚተላለፍ ስልጣን አይኖርም። አንድ ሰው አባ ገዳ ከመሆኑ በፊት በተለያዩ የአመራር ስርዓት ውስጥ ማለፍ አለበት። በመሆኑም ለስልጣን በደረሰበት ጊዜ ከስር ጀምሮ ስላለው ችግር ባህል የህብረተሰብ ፍላጎት ጠንቅቆ ስለሚያውቅ ለስልጣን ሲደርስ ሙሉ በሙሉ ዝግጁ ይሆናል። አባ ከዚህ በላይ እንዴት አይነት ዲሞክራሲ አመራር ይኖራል? የገዳ ስርዓት አይደለም ለኢትዮጵያ ለድፍን አፍሪካ ሊጠቅም የሚችል የራሳችንን ባህል የያዘ ስርዓት ነው። ለምን አልተጠቀምንበትም? በዚህ ጊዜ ላይ ብዙ ስለ ሀገር ያወቅኩ። አንተ ይዘህ የተነሳው አላማ ትልቅነቱ ከመቼው በላይ ገዘፈብኝ። እውነትህን ነው አባ፣ ለችግሮቻችን መፍትሄዎች በራሳችን እጅ ውስጥ ነው ያሉት። ኢትዮጵያን ከችግር የምናወጣት እኛው ኢትዮጵያውያኖች ነን። አሁንም ጊዜው አለን ከአባቶቻችን ተመክሮ በመነሳት እኛም ልጆቿ ሀገራችንን ወደ ትልቅነቷን መልሳታለን። እኔም እንደኔ ያሉትንና ተናናሾችን በማስተማር በአዲስ ህልምና ተስፋ ወደፊት እንሄዳለን። አጭር ልጅ ይሰራ አላለቀም። ጨርሰለሰሚ እንዴት ነው ክላስ ጨረስክ? አው ጨረስኩ። እንዴት ነው ያንን ስራ ማታስ ጨረሰልሽ? ዛሬ ተደዋውለን ነበርና ሁሉም ነገር አልቀርብሎኛል። ነገ እቺ ይዋለው። ጥሩ ደስ ይላል። እንዴ አንዳንዴ መረፍት ያስፈልጋል። ምን ሸይ ቡና ነበር ተጠበለ ነው ወጥ? አው እሺ አሁን ሰስከም ጨረስ። ልጄ ይቺ ዓለም በፈተናዎች የተሞላች ናት። ሁሌ ደስተኛ ሆነሽ መኖር አትችይ። በተለይ አንድ ዓላማዬ ነው ብለሽ የምትነሽበት ነገር ካለ ያንን ለማሳካት በምታደርጊው ጥረት ላይ እንቅፋቶቹ ብዙ ናቸው። ሆኖም ግን ሁል ጊዜ ማሰብ ያለብሽ ትልቁን ዓላማሽን። የማያልፍ የሚመስለው ነገር ሁሉ ያልፋል። የሰው ልጅ ጥንካሬው የሚለካው በፈተናዎች ላይ ሲያልፍ ነው። ከውድቀት ሁሉ ውድቀት ግን ግብሽን ሳትመቺ ማቋረጥ ነው። እኔ ያለ ምንም ይሁን ምን ግብሽን ምቺ።
እኔ የተመለከታችሁት ዶክመንተሪ ፊልም እንግዲህ የአባቴ የፕሮፌሰር አማረ ህልም ከሆኑት ነገሮች ውስጥ አንዱ ነው። የፕሮፌሰር አማረ አላማ እንግዲህ ማወቅ ከራስ ይጀምራል የሚለው ነው። ያም በመሆኑ ነው ይሄንን ዘጋቢ ፊልም በማዘጋጀት ለአንደኛ ደረጃ ለሚገኙ ተማሪዎች ለማከፋፈል ጥረት እያደረግን ያለ ነው። የሚቀጥለው እርምጃችን የሚሆነው በፕሮፌሰር አማረ ስም አንድ ትምህርት ቤት መስራት ነው። ከተለያዩ ድርጅቶች ጋር ይሄንን አላማ ለማስተግበር እንቅስቃሴ ጀምረናል። እናንተም እንግዲህ የዚህ እንቅስቃሴ አንዱ አካል እንደምትሆኑ እንተማመናለን። አመሰግናለሁ። እና በዚህ ከነሱ ጋር ተስማማሽ? ከበዘው ጨረስሽ? ምገርም ነው ሜሊ። አይሽ ግን ትግስት ምን ያህል ጥሩ እንደሆነ ማለት በመታገዝሽ ነው እንደዚህ ስራሽንም ሰክሲድ ያደረግሽው። በዛ ላይ ደግሞ አባትሽ የሚፈልጉትንም ነገር ያደረግሽው በመታገዝሽ ነው። ደግሞ ከምንም በላይ ትግስትሽ እንደኔ በመሆኑ አሪፍ ነው። ታውቃለህ አንዳንዴ ጉረኛ ነኝ። አይደለም ሜሊ ኖ እንዴ፣ እኔ በመታገሴ እኮ ነው ለዚህ ቀን የበቃሁት። ባልታገስ ኖሮ ዛሬ አንቺን አገኝ ነበር። ከዛሬ በኋላ ግን አይኔ እያየ ማንም ሰው እንዲወስድሽ አልፈልግም። መቼም በዚህ መሶብ እንጀራ እንደማልሽ ታውቂያለሽ። ቀለበት በሙዳይ ታገቢኛለሽ።